360 ካሬ ላይ ያሉ አዝርቶችን ውሃ ማሊያጣጣለን የሚችል ስፕሪንክለር ነው። አንድ ቦታ ላይ በመቆም 360 ካሬ ያጣጣለናል። ከዛ በኋላ ከቦታው ዞር በማድረግ ሌላ 360 ካሬ ያጣጣ እንደዚህ በዚህ መንገድ የተለያየ ሳፊር ሻዎችን ያረ ውሃ ሊያጣጣለን የሚችል መሳሪያን እየሰራ ነው። ሁለተኛው አንድ ቦታ ላይ በመቀመጥ እስከ 40 ካሬ ያሉትን የተለያየ ትንንሽ ታዳጊ ችግኞችን ማጣጣት የሚችል ነው። ሶስተኛው ደግሞ ያንበጣ መንጋ በሚከሰት ሰዓት ላይ አንዳንድ አዝርቶች ላይ ጸረ ተባይ ጸረ አረም እነሱን ለመርጨት ሊረዱን የሚችሉ መሳሪያዎችን ሰርተናል። ይሄንን ለሰራ ያነሳሳይ ነገር አንደኛ ሀገራችን ላይ 85% ገበሬ ነው። እንደ ቢዝነስ እናየው 85% ያህል ተጠቃሚ ስላለን ብንሰራው ይሻላል የሚል ሐሳብ ያዝን። ሁለተኛ ደግሞ እንደ ሀገር በአመት 3 ብናመርት ለሀገራችን ላይ በደንብ ተጠቅመን ወደ ውጭ ኤክስፖርት ማድረግ እንደምንችል አሰብኩኝ። ሶስተኛ ደግሞ ገበሬዎቻችን አንድ ያመርተው ሌላውን ጊዜ በመቀመጥ ነው የሚያሳልፉት። ይሄንና በቂ ምግብ እንትንም የለም ሀገራችን ላይም አሁን ያለው የኢኮኖሚ ቀውስ ይሄንን ባለመጠቀም ያለንን ጊዜ ባለመጠቀማችን ስለሆነ ይሄንን እንድንጠቀም እንዲያስችለን በማሰብ ነው ይሄን መሳሪያ የሰራሁት። ተለያዩ ወንዞች አሉ ሀገሮቻችን ላይ ከወንዞቻችን በፓምፕ በመሳብ እዚህ ማሽን ላይ እናገናኘዋለን። ይሄ ማሽን አንደኛው ክንፍ 180 ዲግሪ ይዞራል። ያው ያየሽው ነው 180 ዲግሪ በመዞር እዚህኛው ድረስ ይመጣል። ያኛው ደግሞ የቀረው 180 ዲግሪ ዞርና 360 ዲግሪ ዞራል። በዚህ ሰዓት 360 ካሬ ያክል ያጠጣልናል ማለት ነው። እነዛ ደግሞ የምታያቸው ትናንሾቹ ከ35 እስከ ካሬ ነው። የፓምፑ አቅም በሚጨምር ሰዓት እስከ 55 ካሬ የማጣጣት አቅም አላቸው። ይሄም የምታዩው የፓምፑ አቅም ብንጨምር እስከ 400ና እስከ 500 ካሬ ያለውን ቦታ ያጠጣልን ይችላል ማለት ነው። አው በዚህ መስመር ይመጣና እያረገ ለዚህኛው ክንፍ በዚህ ይሄዳል። ለዚህኛው ክንፍ ደግሞ በዚህ በኩል በማለፍ ይሄድልናል ማለት ነው። እዚህ ውስጥ የምናየው ዋይፐር ሞተር አለ። እነዚህ የምናያቸውን ክንፎቹን 360 ዲግሪ እንዲዞሩልን ያደርግልናል ማለት ነው። ይሄ በዚህ መልኩ እንትን ይላል። ከዛ ገበሬው 360 ካሬውን ካጠጣ በኋላ ይሄንን በመክፋት ከቦታ ቦታ የማንቀሳቀስ ስራ ይሰራል ማለት ነው። ሶላር ነው የሚጠቀመው። ተለመደው ኬሚካል መርጫ መሳሪያ አንደኛ በጀርባ ተይዞ የሚረጭ ነው። እሱ የሚይዘው ኬሚካል 20 ሊትር ነው እና ያቺን ኬሚካል ተደጋጋሚ እየረጨ አንድ ገበሬ ማሳው ላይ የመሰላቸት ባህሪ ይታይበታል። ከዚህ ፊት እኔም ሞክሬው ስለማቅ ነው እና ይሄ የምናየው መሳሪያ የሶስት ሰው ሊሸከመው የሚችለውን ኬሚካል ነው የሚይዘው። ወደ 60 ሊትር ኬሚካል ይዝልናል። ያን ኬሚካል በመያዝ በማሳችን ላይ በመግፋት እየገፋን በመንቀሳቀስ ራሱን ፓምፕ እያረገ በዚህ መልኩ ይረጭልናል። ምናየው የሚሽከረከረው 360 ካሬ የሚያጠጣው ማሽን የተለያዩ አርኤችኤስ ብረቶችን ተጠቅመናል። የውሃ መስመር መዘርጊያ እና አሉሚኒየም ሽት ሜታሎችን ተጠቅመናል። ወደ የተለያዩ ሞተር ሳይክል ጎማዎችን ተጠቅመናል እና ይሄ የሰራነው ማሽን ወደ 22000 ብር ኮስት ያደርጋል። 40 ካሬ የምታጠጣው መሳሪያ ደግሞ እሷ ቀለል ባሉ መሳሪያዎችን ተጠቅመናቸው ፒፒአር ፓይፕ እና የተለያዩ ጠፍጣፋ ብረቶችን በመጠቀም ነው የሰራናት። እሷ በጣም ቀላል ናት። ለአብዛኛው ገበሬዎቻችን ተደራሽ መሆን ትችላለች ብለን እናስባለን። ወደ 250 ብር ነው የምትፈጀው እና አንድ ደግሞ ያንበጣና የተለያዩ ጸረ ተባይ መርጫዎች የሰራ ነው። እሱ ደግሞ የተለያዩ ብረታ ብረቶችን ተጠቅመናል። ሲሊንደሮችን፣ የፓምፖችን፣ ሃንድ ፓምፖችን ተጠቅመን የሰራ ነው። ወደ 17000 ብር አካባቢ ኮስት ያደርጋል። ይሄ የምናየው መሳሪያ የተለያዩ ቦታዎች ላይ ተደራሽ ቢሆን አብዛኞቹ ሙሉ ሀገሩ ተጠቃሚ ሊሆን ይችላል ብለን እናስባለን። ምክንያቱም 85%ን የሚይዘው የሀገራችንን ህዝብ ገበሬው ነው። ለዛ ይሄን ማሽን ወደየቦታው በማሰራጨት ይሄን ሁሉ ሰው ተጠቃሚ ያደርግን ማለት እንደ ሀገር ተጠቀመች ማለት ነው።